በአሜሪካ ለ45 ዓመታት የኖሩት ትውልደ ኢትዮጵያዊው ዳኛቸው ተሾመ በጦርነቱ የወደሙ መሰረተ ልማቶችን ዳግም ለመገንባት በሚደረገው ጥረት የራሳቸውን አስተዋጽኦ በማድረግ ላይ ይገኛሉ። ከአሜሪካ ወደ ኢትዮጵያ በመጡበት አጋጣሚ ኢዜአ ያነጋገራቸው ዲያስፖራው አሸባሪው ህወሓት በሀገርና ህዝብ ላይ ያደረሰው ጥፋት በእጅጉ አሳዛኝ መሆኑን ተናግረዋል። አሸባሪ ቡድኑ በማይካድራ የፈጸመው የጅምላ ጭፍጨፋ በዓለም አቀፉ ማህበረሰብ በሚገባው ልክ አለመወገዙን ጠቅሰው በቆቦ፣ ውጫሌ እንዲሁም በአፋር ጋሊኮማና ሌሎችም አካባቢዎች አሰቃቂ ተግባራትን ፈጽመዋል ብለዋል። ጭና ላይ ነበርኩኝ። ከጦርነቱ በኋላ የሬሳ ክምር ነው። ልጇን እያጠባች ሴት ስትሸሽ በጥይት ተመታ ወድቃ ሬሳውን አይተናል። ይህን ሁሉ ግፍ አይተናል። እዛ መጥቶ ከትግራይ ክልል ውጭ ወጥቶ የአማራ ክልል፣ የአፋር ክልል በሙሉ ህዝቡን ራቬጅ ያደረገው ያጠፋው ቲፒኤልኤፍ ነው። ይሄ የታወቀ ነው፣ ይታያል። አምነስቲ ኢንተርናሽናልን ጨምሮ ዓለም አቀፍ የሰብአዊ መብት ተሟጋቾች በሚያወጡት ሪፖርት የአሸባሪውን እውነታ ከመሸሽ ይልቅ ማጋለጥ እንደሚገባም ነው ያሳሰቡት። ዓለም አቀፍ ህብረተሰቡ በተለይም አሜሪካና ዩሮፒያን ዩኒየን ውስጥ ያለው አገሮች ይሄ ኢንፎርሜሽን አተውት አይደለም። ከ3000 ማይል አንድ የተጻፈ በክብሪት ላይ የተጻፈ ጽሁፍ ማንበብ የሚችል ቴክኖሎጂ አላቸው። የማይካድራውን ጭፍጨፋ እየተፈጸመ ሳለ ላይቭ እንደቀዱት በእርግጠኝነት መናገር እችላለሁ። ዓለም ውስጥ ያለውን የውሃ ፍሳሽ እንኳን በአንድ ሰከንድ ውስጥ ስንት ሊትር ውሃ በዚህ አካባቢ ፈሰሰ የሚል ሪሰርች እንኳን ከፍለን ማግኘት እንችላለን። ይሄ ሁሉ አላቸው እና ይህንን አላዩ ማለት አይቻልም። ነገር ግን አጀንዳ አላቸው። አጀንዳቸው ሆርን ኦፍ አፍሪካን ለመቆጣጠር ገረድና አሽከር የሆኑ መንግስታት ያስፈልጓቸዋል። በትንሽ ዋጋ ብዙ ውጤት ለማግኘት ይፈልጋሉ እና በዚህ ምክንያት ነው ይህን እያደረጉ ያሉት። መንግስት ለሰብአዊ እርዳታ ተደራሽነት ጥረት እያደረገ ቢሆንም አሸባሪ ህወሓት በማስተጓጎልና የደረሰውንም ለራሱ ጥቅም በመዋል የትግራይ ህዝብ ለስቃይ እንዲዳረግ እየሰራ መሆኑንም ተናግረዋል። የኢትዮጵያ መንግስት በሚችለው የትግራይ ህዝብ እንዳይጎዳ ላዩ ላይ የተጫነበትን መከራ ከላዩ ላይ እንዲያራግፍ የኢትዮጵያ መንግስት ሞክሯል። ነገር ግን በመጀመሪያ የትግራይ ህዝብ አንገት ላይ ቆሞ ረግጦ ህዝቡን መከራ ውስጥ የከተተው ኃይል አሁንም እዛ አለ እና ያንን የግፍ ጫማ ከትግራይ ህዝብ አንገት ላይ ለማንሳት የውጭ ኃይሎችም እንዲረዱን ማሳወቅ አለብን። የተለያዩ ሀገራት ዲፕሎማቶች፣ መገናኛ ብዙሃን፣ በዓለም ዙሪያ የሚገኙ ኢትዮጵያውያን የአሸባሪውን ጥፋት በጋራ እንዲያወግዙ ዲያስፖራው ጠይቀዋል።